እንግዲህ በቀደም አርቲስት አጫሉ ሁንዴሳ ባሰቃቂ ሁኔታ ህይወቱ ሲቀጠፍ በዛ ሰዓት ውስጥ የሴኩሪቲ ካውንስል ይህንን ጉዳይ እየተወያየበት ነበር። አጫሉ ሲበዛ ጀግናና ቆራጥ ወጣት ነበር። በለውጡ ጊዜ በነበረው ጠንካራ ጀግንነት ስራዎች አንዳንድ ጊዜ ከሀገር እንዲወጣ ምክር ስንሰጠው እዚሁ ከእናንተ ጋር እሰዋለሁ እንጂ አልሄድም የሚል ለጠላት ሸብረክ የማይል የሚፈልገውን ነገር ለመናገር የማይፈራ ጀግና ታጋይ ነበር። አሁን ከአጫሉ ሞት ከዛም በኋላ በሚታሰቡ አዳዲስ ሰበር ዜናዎች የሚፈለገው ጉዳይ የኢትዮጵያ መንግስት አይኑን ከህዳሴ ላይ እንዲያነሳ ነው። ሰበር ዜናዎች እንሰማለን፣ ሰበር ዜናዎችን ማነጅ እናደርጋለን። ቋሚ ሰበር ዜናችንን ግን አይናችን አናነሳ። ቋሚ ሰበር ዜናችን ሀገራዊ ትልማችንን ማሳካት ነው። እናቶች እንጨት እየተሸከሙ የሚኖሩባት ኢትዮጵያ ውስጥ መኖርና አለመኖር ዲፍረንስ የለውም። በተለይ ለውስጠኛ ኃይሉ ያለኝ መልእክት ሁለት ነው። አንደኛ ሀገር አፍርሶ ብሔርን ከብሔር ሃይማኖትን ከሃይማኖት አባልቶ መንግስት መሆን አይቻልም። አትሊስት እንደ ትጥፋትበተን ካልሆነ በስተቀረ እያባላህ መንግስት መሆን አይቻልም። አሁንም በግራ በቀኝ ለሽብር የምትዘጋጁ፣ ሰው ለመግደል የምትዘጋጁ፣ ሰው መግደል ዜና ውስጥ የዜና ሀገር እንቅስቃሴ ማቆም የምትችሉ፣ ሌሎች እንደሚሉት እርስ በርስ ይባላሉ የፈለጉትን አያሳኩ የሚሉትን ጉዳይ የምታሳኩ ሰዎች ቆም ብላችሁ እንድታስቡ ነው ምክሩ። ቆም ብላችሁ አስቡበት። እርግጠኛ ሆኜ የምነግራችሁ ኢትዮጵያ የጀመረችውን ታሳካለች። ሚሞት ይሞታል እንጂ የጀመርነው አይቆምም። ላይቆም ነገር ማለፍ የማይገባቸውን ሰዎች መስዋዕት እንዲከፍሉ ባናደርግ ጥሩ ነው የሚሆነው። አሁንም ደግሞ በርቀት እንትና ተነስ፣ እንትና ተቀመጥ የሚሉ ሰዎች አሉ። ለእነሱ ያለኝ ምክር በርቀት ተነስና ተቀመጥ ድል አመጥቶ አያውቅም፣ ወደፊትም ድል አያመጣም። በተለይ ከሀጫሉ ሁንዴሳ ሞት ጋር ተያይዞ አመፅ መቀጠል አለበት የምትሉ ግለሰቦችና ቡድኖች ቢያንስ የሀጫሉ መንገድ መከተል አለባችሁ። ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ እናንተ እዛ ማሮ ተቀምጣችሁ ተነስና ዝጋ፣ ተነስና ግደል ብላችሁ በማግስቱ ደግሞ ስምንት ሰው ሞተ የሚል ሪፖርት ለማቅረብ ድል አታመጡ። ለዚህ ነው ከዚህ ቀደምም በስደት ከሀገር በመውጣት የሚደረግ ትግል ለድል አያበቃም፣ እዚህ ሆነን ከውስጥ መታገል አለብን የሚል አቋም የተያዘው። ማሸነፍ በዚያ መንገድ ስለማይመጣም እና ርቀት ላይ ሆነን ቢያንስ በጀመርነው መንገድ ግለሰቦች መስደብ ምናምን ጥሩ ነው፣ ግን ህዝብን ከህዝብ ማጋጨት በጣም አሳፋሪ ነው። ጉጂ በፌስቡክ ነው የሚነገረው እንጂ በመሬት ላይ እንደዛ አይደለም ያለው። በአካል ሄጄ አነጋግሬያቸዋለሁ ነበረ። ህዝብ ወስኖ በጣም ከፍተኛ ስራ በመሰራቱ አልፎ አልፎ ለኬንያ ድንበር ቅርብ በመሆኑ የሚገቡ ኃይሎች ቢኖሩም ከሞላ ጎደል የተሟላ ሰላም ነው ያለው። በወለጋም በአራቱም ዞኖች ቢሆን አንድም ቀበሌ የታጠቁ ኃይሎች የተያዘ የለም። በሽፍታ መልክ ከቦታ ቦታ የተንቀሳቀሱ ሰዎች የሚገሉ የሚያቃጥሉ ሰዎች አሉ። እነሱ ከቦታው ስፋት አንጻር በጣም በርካታ ኦፕሬሽን ወስዶ ለማጥራት ሙከራ ተደርጓል። ወደፊትም በዚያው መንገድ ይቀጥላል። እሱ የኦሮሞ ህዝብ የፖለቲካ ትግል ያስፈልገዋል ብዬ አላምንም። እድሜን በሙሉ ለኦሮሞ ህዝብ ትግል የታገልኩ ሰው ነኝ። በታገልኩበት ዘመን የሚያስፈልገው የትግል ስርዓት አሁን ያስፈልጋል ብዬ አላስብ። የኦሮሞ ህዝብ ነጻ ወጥቷል። አሁን የሚያስፈልገው ልማት ነው። ኦሮሞ በመሆኑ አንገት የሚደፋበት ሀገር አይደለም ኢትዮጵያ። የማንፈልጋቸውን አማራጮች ለማንሳት በሰላም መታገል። አሁን አብይ ኦሮሞ አይደለም የሚል ፖለቲካ ለኦሮሞ ህዝብ ብዬ በታገልኩባቸው 30 ዓመታት ውስጥ የኦሮሞነት ጥያቄ ሳይነሳ ቆይቶ አሁን ጠቅላይ ሚኒስትር ሲሆን ኦሮሞ አይደለም ማለት ምንድን ነው? እኔ ካልሆንኩ ሌላ ሰው ኦሮሞ አይደለም የሚል ነው። ኔክስት ይመጣውም እንደዛው ነው ማለት ነው። የኔ ኦሮሞነት ሰው የሚሰጠኝ የሚከለክለኝ አይደለም። በነገራችን ላይ
ለኦሮሞ ህዝብ የማይጠቅም አብይ ለአማራ የማይጠቅም ለወላይታ የማይጠቅም ለጉራጌ የማይጠቅም ለማንም አይጠቅም ውሸት ነው ለኦሮሞ የሚታገል ማንኛውም ኃይል በሰላማዊ መንገድ ሐሳብ ሽጦ